ድንግል ሆይ የእግዚአብሔር ማደሪያ ንጹሕ አዳራሽ ነሽና ጠላቶቼ ያቺ የሚመካባት እመቤቴ ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ለሐዘንና ለትካዜ አሳልፈሽ አትስጭኝ። እመቤቴ ማርያም ሆይ የዚህን ዓለም ቅባት ዘይት አንዳለ አይደለ የምስጋና ሽቶ መቀባት ለተገባው ለራሽ ሰላምታ ይገባል። ድንግል ሆይ በነፍስ ሥጋ በውስጥ ባፍ ንጽሕት ነሽን እኔን ኃጥአን ባሪያሽን በቅዱስ ቁርባን ሁሉ ያነጻኝ ዘንድ ሰማያዊ ቄስ ሱራፌልንም አዘሽልኝ። እመቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለራስሽ ጸዳለ ሁሉ ሰላምታ ይገባሻል። ለፊትሽም ሁሉ ጸዳለ ሰላምታ ይገባል። ከፀሐይ ከጨረቃ ከከዋክብት እጅግ አንጸባራቂ ነውና እመቤቴ ማርያም ሆይ ድንግል ማርያም ሆይ መግቢያ መውጫዬን ጎዳናዬን ጥረጊልኝ። በማዕልቱ እና በሌሊትም ከሚያሸማቅ ማጅራት መች ሁሉ ጠብቂኝ። እሱ የተንኮል ወጥመድ አጥምዶ ጉድጓድ ቆፍሮ ይጠብቀኛልና። እመቤቴ ማርያም ሆይ ልዩ ለሆኑ ላይንሽ ቀራንዮት ሁሉ ለሆኑ ሁሉ ሰላምታ ይገባል። የቀይአፍ እና የሐና ቅንሃት በልጅሽን ሁሉ ባሰማኝ ጊዜ እንባ ሁሉ የቋጠረ ደመና ሆኗልና። ድንግል ወይ ንጽሕናን ቅድስናን የተጎናጸፍሽ ነሽና ሰዋሪ ዜናን ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገር ሁሉ አሰሚኝ። እመቤቴ ማርያም ሆይ እንደ ጥቅምት ውሃ እንደ አጥቢያ ከዋክብት ለሚያበሩ ዓይኖችሽ ሁሉ ሰላምታ ይገባል። ድሃ አደጉን ችግረኛውን ሁሉ ይመለከታሉ እና ድንግል ወይ ነፋቂ ልቦናን ሐቅ ሕሊና የሌለሽ ንጽሕት ነሽ እና መጽኖ የለቅሶ ገመድ እየተበተኩት እንዳልሆን ልቤ ባዘነና በተከዘ ጊዜ ታረጋጊኝ ዘንድ ፈጥነሽ ድረሽልኝ። እመቤቴ ማርያም ወይ ሉቁሃን ለሚሆኑ ጆሮችሽ ሁሉ ሰላምታ ይገባል። የሁሉ ጌታ እግዚአብሔር በገብርኤል ተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ጥቂት ተገኝተዋልና ድንግል ማርያም ወይ ለይቅርታ እና ለቸርነት የተጋሽ ስለወንሽ ልቤ ሐዘን እሳት በተቃጠለ ጊዜ በቸለልተኝነት የሌለባቸው ጆሮችሽ ሁሉ ነግሬ ያዳምጡኛል። እመቤቴ ማርያም ሆይ የራሔልንና የልያን ልጅሽን ሁሉ በተሰቀሉ ጊዜ በስርዓት ሁሉ በተቃጠሉ ጉንጮችሽ እንባ ሁሉ ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተናቀው የጥበብሽ ስልቱ ሁሉ የደም ወገን ሁሉ የሆኑ ከአንበሶች ሁሉ ዲያብሎስ አድኝኝ። የነፍሴ አምባ መጠጊያ መሸሸጊያ ነሽና ከእመቤቴ ማርያም ሆይ መልካም መዓዛ ያለው የሽቶ መፍለቂያ ለሚሆኑ አፍንጮችሽ ሁሉ ሰላምታ ይገባል። መዓዛ ሽታ የተለየ መዓዛ ይገባል። ክቡር ከሆነ ከጠረጴዛ ጣትሽ መዓዛ ያለው ሽቶ መፍለቂያ ለሚሆኑ አፍንጮችሽ ሁሉ ሰላምታ ይገባል። ክቡር ከሆነ ከጠረጴዛ ጣጣንሽ ማሽከለ ነውና። እመቤቴ ማርያም ሆይ ድንግል ማርያም ሆይ ያዕቆብ በፍኖተ ሎዛው በወርቅ መሰላል ሁሉ አምሳል እንደ አየሽ ሁሉ ለእኔም ሕይወት መሸጋገሪያ ድልድይና ምርኩዜ ነሽና፣ ስለዚህ በፍርድ ቀን ዋስ ጠበቃ የትሆኚ ዘንድ እማልድሽ አለው። እመቤቴ ማርያም ሆይ ቀይሃን የፍስሐ አበባ ለሚመስሉ ከናፍሮችሽ ሁሉ ሰላምታ ይገባል።
በንጽህና በቅድስና የተጌጡ ናቸውና። ድንግል ሆይ የእውነተኛ ብርሃን መውጫ የምስራቅ ደጃፍ ነሽና ከለቅሶ ከሐዘን ፈጽመሽ አድኝኝ። የልቤ ሐዘን ብዙ ነውና እመቤቴ ማርያም ወይ የአረጋውያን አባት ሲሆን ከአንቺ ሰው ሆኖ ሕፃን በነበረበት ጊዜ በመለኮቱ ሁሉ ለሳመ አፍሽ ሁሉ ሰላምታ ይገባል። ድንግል ወይ እንደ ንጽሕና ዕጣን መዓዛ ያለሽና የበደል ኀፍረት ፊቴ የተከናነበ ጊዜ እናቴ ሆይ በደሌን አጥፊልኝ፣ ታረጋጊ ዘንድ ሁሉ ፈጥነሽ ድረሽልኝ። እመቤቴ ማርያም ሆይ ምሳሌ ቢታጣቸውም የጊደር ወተት ለሚጎራበታቸው ጥርሶችሽ ሁሉ ሰላምታ ይገባል። ከተሸለቱ በኋላ ታጥበው እንደ ነጹ መንጎች ጽዱሃን ናቸውና። ድንግል ወይ የደብተራ ኦሪት የሕግ ምስክሯ ነሽና ልጅሽ ደም አርግቶ አጥንት ሁሉ ሰክቶ የፈጠረኝ እኔን አጥብቀሽ ሁሉ ፈልጊኝ፣ ከዚያም የበለጠ ጸጋ አልሻምና። እመቤቴ ማርያም ሆይ የማርና የወተት መፍለቂያ ለሆኑ አንደበቶችሽ ሁሉ ሰላምታ ይገባል። ይሄው የፍቅር አንድነት መገኛ ነውና። ድንግል ሆይ ከሐቄምና ከሐና በግ የተገኘሽ ብሩክት ነሽና እኔ ባሪያሽ ከጠላት ዓይን ሁሉ ሰውርኝ፣ ከነውርም ንጹሕ አድርጊኝ። በሰማይም በምድርም መስሪያ አንቺ ነሽና እመቤቴ ማርያም ሆይ ከወይን ዘለላ ፍሬ ይልቅ የሚጥሙ ነገርሽ ሰላምታ ይገባል። ሕመምን ሁሉ የሚያስረሳ ገና ድምፅሽ እጅግ ያማረ ነውና። ድንግል ሆይ የሕይወት ብርሃን በመቅረዝ ተስፋ አንቺ ነሽና የዚህ ዓለም ፍቅር ሞገዱ በላዬ ላይ ሁሉ ቢያነሳብኝ ይቅር በይ እና እናቴ ወይ ጸጥ ይል ዘንድ ይህን ሁሉ ገጽሽው እንጂ እመቤቴ ማርያም ሆይ መዓዛ ሕይወትን የሚያድስ እስትንፋሽም ሁሉ ሰላም ይገባዋል። በገነት እንደሚገኝ እንደ ተመረተሽ የሽቶ ልዩ ዛፍ ነው እና ድንግል ወይ ቅዱሳን ለሚቀድስ ማደሪያ ሆነሻልና መልካሙ ሐረግ ወይን መልካሙ ጎዳና በርተሽ ከሞት ሁሉ ሰውሪኝ። ከንፈርሽ ጥላ ስር በሌሊት ሁሉ ሸሽጊኝ። እመቤቴ ማርያም ሆይ አስቀድሞ ሰለሞን እንደተናገረው ከወይን የሚጥሙ ቃል ለሚያፈልቁ ጉሮሮች ሁሉ ሰላምታ ይገባል። ድንግል ሆይ ታላቁን ብርሃናዊ መጎናጸፊያ የተጎናጸፍሽ ነሽና የጽድቅ መራቆት እንዳያስጨክኝብኝ ጥበበኞች ሁሉ ያልተጠበቡትን ማኅተኞች ያልደከሙበትን የጸጋ ልብስ ሁሉ አልብሽኝ። እመቤቴ ማርያም ሆይ እንደ ሌሎች ደናግልና የወርቄ አይደለ የንጽሕና ሐብል ላጠለቀ አንገትሽ ሁሉ ሰላምታ ይገባል። ድንግል ሆይ ጻዳ በምትሆን እርግብ እንመስልሽ አለንና የሕይወት ዘመኔ በስንፍናና በእንዝልና ቢያልቅ ቢቃረብ ሁሉ ንስሐ የምንገባበት ጽድቅ የምንሰራበትን ዕድሜ ሁሉ ጨምርልኝ። እመቤቴ ማርያም ሆይ ከክሩቤል የሚሸከሙትን መለኮትን ለተሸከመ ትከሻን ሁሉ ሰላምታ ይገባል። ከበደል ቀንበር ሁሉ የራቁ ናቸውና። ድንግል ሆይ የኩሴ የሽቶ ሽልማት ጌጥ ነሽና እመቤቴ ሆይ ልቤ የተጨነቀበትን ነገር መፍትሄ ሁሉ ይፈለግለት አመሰግናለሁ ዘንድ ቀና መንገድን ይምራ ይሁንልኝ፣ አሜን። እመቤቴ ሆይ ልቤ የተጨነቀበትን ነገር ሁሉ መፍትሄ ይፈለግለት።